የጥቅምት ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም፣ አባቶቼና ወንድሞቼ ሆይ፣ ከብጽዕት ቅድስት አርሴማ ከጌታችን ከኢየሱስ ክርስቶስ ሰማዕት እረፍትና ከእርሷ ጋር ከነበሩ ደናግልና ቅዱሳን ሰማዕት እረፍት በኋላ የሆነውን እንነግራችሁ ዘንድ ስሙ። ንጉሥ ድርጣድስ ከሰራዊቱ ሁሉ ጋር በብሩክ ሰማዕት ላይ ስላየው ተአምርና ድንቅ እያደነቀ ወደ መንግስቱ አዳራሽ ተመለሰ። በልቡ ሐዘን፣ ትካዜ፣ ፍርሃት፣ እንቅጥቅጥና ድንጋጤ ገባ። ሐሳቡ ሁሉ ቀለጠ። የሆዱ አንጀት ታወከ። እስከ ሶስት ቀንም ድረስ እህል አልበላም፣ ውሃም አልጠጣም። ፊቱ እንደ ቁራ ጠቆረ፣ ስጋውም እንደ ደረቅ እንጨት ደረቀ። ተቅማጥ ያዘው፣ እጆቹም እንደ ገል ደረቁ። ከአፉም የሚንቀሳቀሱ ትሎች ይወጣሉ። ከአፉ ትንፋሽም የሚሸትና የሚከረፋ ሽታ ይወጣል። እንደ ውሻ ያስታውካል፣ ምላሱን ያወዛውዛል። ሁለመናው ቀለጠ። በዚህ ሥራ እስከ አራት ወሮች ድረስ ተቀመጠ። ያዩት ሁሉ ያለቅሳሉ፣ ያዝናሉ። ከወታደሮቹ አንዱ ከሐዘኑ እንዲረጋጋ ከሕማሙም እንዲድን በልቡ ደስታና ሐሴት እንዲገኝ የዛሉት እጆቹንና እግሮቹን እንዲበረቱና እንዲጸኑ ወደ አውሬዎች አደን ከእኛ ጋር እስቲ ወስደን እናውለው አለ። በዚህም ምክር ሰራዊቱና የአርመንያ ሰዎች ሁሉ ተስማሙ። ከዚህ በኋላ ወገኖቹ ለመኑት። በፈረስ ላይ ተቀመጠና አውሬዎች ታድን ዘንድ ወደ ዱር ግባ፣ በልብ ውስጥ ያለው ሐዘን ይወገዳል አሉት። ያን ጊዜም ወደ ዱር ከሰራዊቱ ጋር ይወጣ ዘንድ በፈረሱ ላይ ተቀመጠ። ከዚህ በኋላም ሰራዊቱና የአገሩ ሰዎች ሁሉ ተነሱ። ንጉሱም ከእነርሱ ጋር አውሬዎችን ያድኑ ዘንድ ሰይፎቻቸውንና ጦሮቻቸውን ለመምቻና ለመውጊያ የሚሆኑትን አዘጋጁ። በማለዳም ወጥተው ተሰማሩ። ወደ አርመንያም በረሃ ደረሱ። ከዚያም ያዩትን ሁሉ ማደን ጀመሩ። ያን ጊዜም የፊታቸው መልክ እንደ እሪያዎች ፊት የሚመስልና በላያቸው የሌጊዮን ሰራዊት አጋንንት ያደሩባቸው ብዙ አውሬዎች ወደ እነርሱ መጡ። ወታደሮችንና የአርመንያ ሰዎች ሁሉ ከጠዋት ፀሐይ እስከሚገባ ድረስ ሲዋጓቸው ዋሉ። በምሽትም ጊዜ እነዚያ አውሬዎች የንጉሱን ሰራዊትና የአርማውያንን ሰዎች ሁሉ ወጓቸው፣ ድልም አደረጓቸው። ከእነርሱም እያንዳንዱን ሰው ያዙ፣ ከእጃቸውም ያመለጠ የለም። እንደ ቅቤ በላያቸው አደሩ። የአርመንያ ሰዎች ሁሉ አበዱ። ንጉሱም እንደ በረሃ እሪያ ሆነ፣ በዱር እየዞረ ኖረ። ያገኘውን ሁሉ ይነክሳል። እንዲሁም ከቤተ መንግስት ሰዎች በብዙዎች ላይ ሰይጣን ተቀመጠ። ድንጋጤና ጩኸትም በቤተ መንግስት ሆነ። ይህ ሁሉ የሆነው ስለ ቅድስት አርሴማና ከእርሷ ጋር ስላሉ ቅዱሳን ነው። በጻድቁ በቅዱስ ጎርጎሪዎስ ጸሎት ተመልሰውና ንስሐ ገብተው እስከ ተቀመጡ ድረስ የአርመንያ ሀገር ኤጲስቆጶስ የሆነ ይህ ጎርጎሪዎስ ያለ ደም መፍሰስ ሰማዕት ሆነ። ሳይሞትም ከጥልቅ ጉድጓድ አወጡት። እርሱም በንጉሥ ድርጣድስ ዘመን የተሰራውን ይናገር ነበርና ያም ንጉሥ ከሃዲ ሆነ። ይሰግድና ለአማልክቶቹ ዕጣንን ያጥን ዘንድ በገባ ጊዜ ቅዱስ ጎርጎሪዎስ ከእነርሱ ጋር ለአማልክቶቹ ዕጣን ያጥን ዘንድ ጠራው። የንጉሡም ትእዛዝ አልሰማም፣ ትልቅ ቅጣትም ቀጣው። ከዚህ በኋላም ራቁቱን ወደ ጉድጓድ ጣለው። በጉድጓዱም ውስጥ 15 ዓመት ተቀመጠ። እግዚአብሔርም ከእርሱ ጋር ነበረ። ሁልጊዜ ምግብ ታመጣለት ዘንድ አንዲት አሮጊት መበለትን አደረገለት። እርሱ ሕያው እንደሆነ ማንም የሚያውቅ የለም ነበር። ቅድስት አርሴማንና ጓደኞቿን ሰማዕታትን ከገደለ በኋላ ስጋቸው በተራራ ላይ ተጥሎ ነበር። የንጉሥ እህት ግን እያዘነች ሳለች በሌሊት ራእይን አየች። አንድ ሰው ቅዱስ ጎርጎሪዮስን ከጉድጓድ ካላወጣችሁና ያ ካልሆነ አትድኑም፣ ከሕማማችሁም አትፈወሱም አላት። ይህንን በቤተ መንግሥት ባሉት ሰዎች ሁሉ ነገረች።
ስለ እርሱም ደነገጡ፣ ተንቀጠቀጡም። በመጀመሪያ በጉድጓድ ውስጥ የሞተ መስሏቸው ነበር። ከዚህ በኋላም ያን ጊዜ ተነስተው ወደ ጉድጓድ ሄዱ። ሕያው እንደሆነ ያውቁ ዘንድ ወደ ጉድጓድ ገመድ ጨመሩ። በጣሉለት በዚያን ገመድም ይወጣ ዘንድ ወደ እርሱ ጮኹ። እነዚያንም ገመዶች ቅዱስ ጎርጎርዮስ በእጁ ያዘ። ያን ጊዜም ስበው አወጡት። አጥበውም በአዲስ ልብስ አለበሱት። በበቅሎ ላይም አስቀምጠው ወደ ቤተ መንግሥት ወሰዱት። ቅዱስ ጎርጎርዮስም ስለ ቅዱሳን ሥጋ ከእነርሱ ጠየቀ። መርተውም ሥጋቸው ወዳለበት አደረሱት። ከዱር አውሬዎችና ከሰማይ ወፎች የዳኑ ሆነው አገኛቸው። ለእነርሱ የሚገባ መልካም ቦታን ይሰሩላቸው ዘንድ አዘዘ። በውስጡም በታላቅ ክብር አስቀመጣቸው። ከዚህ በኋላ ሕዝቦች ቅዱስ ጎርጎርዮስን ንጉሥን ያድነውና በላዩ ላይ የተቀመጠውን ሰይጣን ያወጣለት ዘንድ ለመኑት። ቅዱስ ጎርጎርዮስም ወደ ንጉሥ አደረሱት። ከክፉዎች ስራዎች በእውነት ትመለሳለህን? አለው። እሺ እንደሚልም በራሱ አመለከተ። ያን ጊዜም ቅዱስ ጎርጎርዮስ በላዩ ጸለየ። ከእርሱም ሰይጣንን ያን ጊዜ ወጣ፣ ልቡም ተመለሰ፣ እንደ መጀመሪያው መልኩ ሆነ። በልቡ እንዳይኮራ ከእሪያ ተፈጥሮ ከእጆቹና ከእግሮቹ ጥፍሮችን እግዚአብሔር ግን አስቀረለት። የተገዛና የተዋረደ ይሆን ዘንድ ዳግመኛም የቤተ መንግሥትን ሰዎች ሁሉ ፈወሳቸው። ከእነርሱም ላይ ሰይጣንን አወጣ። ከዚህ በኋላ ቅዱስ ጎርጎርዮስ የአርመንያን ሰዎች ሁሉ ይሰበስቡ ዘንድ አዘዘ። ቀኖና ሰጣቸው። 60 ቀንም ይጾሙ ዘንድ አዘዛቸው። እንዳዘዛቸውም አደረጉ። የእግዚአብሔርን መንገድና የጌታችን የኢየሱስ ክርስቶስን ሰው መሆን እያስተማራቸውና እየመራቸው ተቀመጠ። ትንሾቹና ትልቆቹ ሁሉ ያደምጡት ነበር። የአርመንያ ሰዎች እምነት ምክንያትም ይህ ነው። የክርስትና ጥምቀትን ያጠምቃቸው ዘንድ ቅዱስ ጎርጎርዮስን ለመኑት። ቅዱስ ጎርጎርዮስ ግን ይህ ሥራ ለእኔ አይገባኝም አላቸው፣ ካህን አይደለውምና። ያን ጊዜ ወደ ሎጊያ አገር መልእክተኞችን ላከ። ወደ ንጉሥ አኖሪዎስ የመልእክት ደብዳቤ ጻፉ። እነርሱ ወደ እግዚአብሔር እንደ ተመለሱም አስረዱት። ጎርጎርዮስን ኤጲስቆጶስ አድርጎ ይሾምላቸው ዘንድ ለመኑት። የሮሜውን የጳጳሳት አለቃንም ለመኑት። በዚያን ዘመን ቅዱስ ለውንድሪዎስ ነበረ። ለንጉሥ አኖሪዎስ መልእክተኞችን ከብዙ ስጦታ ጋር ላኩ። ቅዱስ ጎርጎርዮስም ከእነርሱ ጋር ሄደ። መልእክተኞችም ወደ ንጉሥና ወደ ሊቀ ጳጳሱ ደረሱ። መልእክቱንም አነበቡ። ንጉሥና ሊቀ ጳጳሱ ወደ እግዚአብሔር ስለ መለሰላቸው ተደሰቱ። ጎርጎርዮስንም ኤጲስቆጶስ አድርገው በቂሳሪያ አገር ሾሙላቸው። ወደ አርመንያ ንጉሥ ድርጣድስ በታላቅ ክብር ላኳቸው። ቅዱስ ጎርጎርዮስም ወደ አርመንያ በደረሰ ጊዜ ሰዎች ወደ እነርሱ በመምጣቱ ታላቅ ደስታ ተደሰቱ። ከዚህም በኋላ በሁለት ወገን ድንግል በሆነች አምላካችንን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራላቸው። ሃይማኖታቸውም ቀና፣ አብያተ ክርስቲያናትን ሁሉ ተሰሩ። ከዚህ በኋላም መልካም አካሄድን ጨረሰ፣ እግዚአብሔርንም አገለገለ፣ በሰላም አረፈ። ወደሚወደው ወደ ክርስቶስ ሄደ። ይህ ሁሉ የሆነው በቅድስትና ብጽት ሰማዕት አርሴማ ልመናና ምልጃ ነው። በመጀመሪያ እንደ ተናገረችው ጸሎቷ ሁሉ የሁላችን የክርስቲያን ሕዝቦች ፈጽሞ ይጠብቀን። በጸጋ እናታችን የሆነች የብጽት ቅድስት አርሴማን መታሰቢያ እናደርግ ዘንድ በቤተ ክርስቲያኗ የተሰበሰብነውን እኔ እመቤታችንን ማርያም በልመናዋ እኛን ይጠብቀን፣ አሜን። ዓይኑን በማድከም የገድልዋን መጽሐፍ ለጻፈው ቅድስት አርሴማ መብራትና ብርሃን ትሁነው። ስራው መልካምና ሃይማኖቱ የቀና ወንጌላዊ ሐዋርያ ሰማዕት ከሆነ ከማርቆስና ከእስክንድሪያ ሊቀ ጳጳስ መንበር በጸጋ በተወለደ በቅዱስ ጎርጎርዮስ ጸሎት፣ በብጽዕት ቅድስት አርሴማ ጸሎት፣ በ27ቱ ቅዱሳን ሰማዕታት ጸሎት
በፊቷና በኋላዋ ባሉ ደናግል ቅዱሳት ቁጥራቸው 77 በሆነ ነፍሳት በገድልና በትዕግስት ልዑላን ባገለገሉ ጸሎት ሁላችንን ይጠብቀን፣ አሜን። በጸሎታቸው የታመነው ሐዘንና ሞት በሌለበት ከቅዱሳን ሰማዕት ሁሉ ጋር ወደ መንግሥተ ሰማያት ይገባ ዘንድ የብሩክት ቅድስት አርሴማ የጸሎቷ ኃይልና የረዴቷ ጸጋ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር፣ አሜን ወአሜን። ይሁን ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቅዱሳን አባቶቻችን ከጻፉት ከስንክሳር መጽሐፍ ይኸውም በታኅሳስ ወር 6 ቀን የተገኘውን የብጽዕት የብሩክት ቅድስት አርሴማን የገድል ዜና እንናገራለን። ጸሎቷና በረከቷ ከሁላችን ጋራ ለዘላለሙ ይኑር አሜን። በዚህች ዕለት የቅድስት ሰማዕት አርሴማ የቤተ ክርስቲያኗ ቅዳሴ ከእርሷ ጋራ የተጋደሉ 27ቱ ቅዱሳን ሰማዕት የሥጋ ፍልሰትና ሰማዕት የሆኑ የእነዚያ ደናግል መታሰቢያ ሆነ። ንጉሥ ድርጣድርስ ይህች ቅድስት አርሴማን ከእኛ ጋራ ስትኖሪ ይህንን ያህል እውቀት ለልብሽ የለውምን አላት። ቅድስት አርሴማም ድርጣድርስ ሰነፍ ሆይ፣ አዎ የሰማይ ኑሮ ይበልጣል ይሻላልም አለችው። ያን ጊዜም ንጉሥ ድርጣድርስ ወደ መግደያው ቦታ እንዲወስዷትና ራቁቷን አድርገው በሰይፍ አንገቷን እንዲቆርጧት አዘዘ። እርሷም በመንግሥተ ሰማያት የክብር አክሊልን ተቀበለች። ጸሎቷና በረከቷ ከሁላችን ከክርስቲያን ሕዝቦች ጋር ለዘላለሙ ይኑር አሜን። የቅድስት አርሴማ ተአምር ምዕራፍ 1። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የብጽዕት ኃያሊት ሰማዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በጊዜውና በሰዓቱ ሁሉ የሐሳባችንን በሮች ይከፍትልን ዘንድ ከዚህ ሰማዕት ቅድስት አርሴማ ተአምራቶች ቃርሚያ ዛሬ እንናገራለን። በአርመንያ አገር ስራቸው የከፋ ኃጢአታቸው የበዛና በደላቸው ከፍ ከፍ ያለ ብዙ ሕዝቦች ነበሩ። አንድ ቀንም ቸር በሕዝቡ ግፍ ላይ ቀናተኛ፣ በጠላቶቹ ፊት ኃይለኛ፣ በኃይለኛ አማልክቶቹ አጵሎስ፣ ህሪፋት፣ ሞጢን፣ እስጠራጢን በሚመካ በንጉሥ ድርጣድርስ መንግሥት ዘመን በፍጹም ደስታ ቀድሞ እንኖር ነበር እያሉ እርስ በርሳቸው ይነጋገሩ ነበር። እነዚህም ዓለምን የያዙና በፍጥረታት ሁሉ ላይ የሰለጠኑ ናቸው። በሥልጣናቸውም ትእዛዝ ጀማሪዎችና ፈጻሚዎች ናቸው። ንጉሳችንም በሚያስፈራውና በሚያስደነግጥ በመንግስቱ ዙፋን እንደዚህ ባለ ስራ ሳለ በመልክና በደም ግባቷ ያማረች አርሴማ የሚሏት አንዲት ሴት መጣች። የነገሯ ጠባይ ግን በጣም የከፋ ነው። ከእርሷ ጋራ የሚከታተሏትም ክፎች መተተኞች ናቸው። ወደ ንጉስ ከተማም በገባች ጊዜ ህዝቡን እየገሰሰችና አማልክቶቹን እየተሳደበች ሕያዋንና ሙታንን የሚገዛ በሰማያት ያለ አምላክ አለኝ እያለች እኛ የማንቀበለውን ሌላ ነገር ታስተምራለች። ዳግመኛ ስለ ሰማያት አጀማመር ትናገራለች። ስለ ሰው ጠባዮች አንድነት ከውሃ፣ ከመሬት፣ ከነፋስ፣ ከእሳት ወገን መሆኑንም ትናገራለች። ንጉሳችን ድርጣድርስ የመምጣቷን ነገር በሰማ ጊዜ እርሷን ለመቀበል ከብዙ ሰራዊቱ ከመኳንንቱና ከሕዝቡ ሹማምንቶች ጋር ከክብሩ ዙፋን ተነስቶ ወጣ። ያቺንም ሴት ባያት ጊዜ ፈጽሞ ወደዳት፣ ሚስትም ትሆነው ዘንድ እርሷን ወደደ። ይህችም አርሴማ ግን ይህን ክብር አልወደደችም፣ ውርደትን ወደደች እንጂ። እርሱ ግን በፍቅሯ እሳት ተቃጠለ፣ እርሷን በማሰብ ጦርም ተነደፈ። ከእርሱም ጋራ ትነግስ ዘንድ ለመናት። እርሷ ግን አሳፈረችው፣ አቀለለችው፣ ጠላችው፣ ሰደበችው፣ ቃሉንም አልተቀበለችውም። ስለዚህም በእጁ ሞተች። እርሷንም የተከተሉ ሁሉም ጠፉ። ብዙ ፍሬ በምታፈራልን በገብጋቦ ምድር በመልካም እርሻችን ውስጥ ደፈኗት። ሌሎች ክርስቲያኖች ግን
መሬቷን አትረሱ፣ ቅጠሎቿን አትቁረጡ፣ የእንጨቶቿንም ግንድ አትጨፍጭፉ እያሉ ያቺን ምድር እናርስ ዘንድ ከለከሉን። ይህ የሰማዕት የቅድስት አርሴማ የመቃብር ቦታ ነው። በዚህም ትቆርጣለች። ከአንገቷም ደም፣ ውሃ፣ ወተትና ማር ፈሷል። እንደ መብረቅም ተነጥቃ ረቂቅ መንፈስ ስቧታል እያሉ ስለዚህም እርሻ ትሆነንና እስከ ልጅ ልጅም ድረስ ርስት ሆና ትጠራን ዘንድ በሌሊት ወደ መቃብሯ ሄደን እንጨቶቿን እንቁረጥ፣ ቅጽሯን እናፍርስ፣ ድንጋዮቿንም እናስወግድ፣ ቅጠሎቿን ሁሉ እናቃጥል፣ ድርቻዋንና ወሰኗን እናጥፋ፣ አገሮቿንም እናፍርስ ተባባሉ። ያን ጊዜም ክፉ ምክራቸውን አጠነከሩ። ከትልልቆቹ እስከ ትንንሾቹ ድረስ ሰዎችን ሁሉ ሰበሰቡ። በጥመት መሄድንም አበረቱ። ሰይፎቻቸውንና ጦራቸውን በትሮቻቸውንና ቀስቶቻቸውንም ይዘው በሌሊት መጡ። ከእነርሱም አንድም የቀረ የለም። በደረሱ ጊዜ በእሳት ይቃጠሉ፣ መሬቱም ይቆፍሩና እንጨቶቹንም ይቆርጡ ዘንድ ጀመሩ። ያን ጊዜም ከቅድስት አርሴማ መቃብር ቦታ እንጨቶች ነጫጮች የሆኑ ብዙ ንቦች ወጡ። የ700 ቀፎች መጠን የሚያህሉ እነዚያ ንቦች በላያቸው ሰፈሩ። ሁሉም ያበዱና የሰከሩ ሆኑ። ወደ ባህር የገባ ነበር፣ ወደ ገደልም የወደቀ ነበር፣ ወደ እሳት ነበልባልም የተወረወረ ነበር። ሁሉም በክፉ ሞቱ። ከዚያን ጊዜ ጀምሮ የሰማዕት ቅድስት አርሴማ የክብሯ ገናንነት ታወቀ፣ በአርመንያ አገሮችም ሁሉ ተሰማ። ጸሎቷ፣ ልመናዋና አማላጅነቷ ከወዳጆቿ አምሳለ ስላሴና ከሁላችን የክርስቲያን ሕዝቦች ጋር ይኑር። አገራችን ኢትዮጵያንም ለዘላለሙ ይጠብቃት፣ አሜን። ምዕራፍ 2 የብጽዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ ከአገልጋዩዋ እዚህ ከተሰበሰብነው ሕዝበ ክርስቲያን ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይሁን፣ አሜን። በብጽዕት ቅድስት አርሴማ ቤተ ክርስቲያን ውስጥ ትዕቢተኛና ቁጡ የሆነ አንድ ባለጸጋ ሰው ነበረ። ሁልጊዜ አይኖቹን ወደ ንዋየ ቅድሳቷ፣ ወደ ስዕሎቿ፣ ወደ መስቀሏ፣ ወደ ንጹሐን ጻሕሎቿ፣ ወደ ጽዋዎቿ፣ ወደ ማህደሮቿ፣ ወደ ታቦተ ሕጎቿ፣ ወደ ልብሶቿና ለገዳሞቿ ፍላጎት ወደሚፈልጉት ያተኩር ነበረ። ስለዚህም ነገር የብጽዕት ቅድስት ክብሯ ልዕልናዋና የስሟ መታሰቢያ መጠራት አይወድም። በውስጥና በውጭ ያለ እቃዋን ሁሉ ይሸጥና ያጠፋ ዘንድ ይወዳል እንጂ። በታሳስ ወር በስድስተኛው ቀን በዓሏ በሆነ ጊዜ የቅዳሴ ቤቷ በዓልን ለማክበር የመነኮሳት ማህበር ሁሉ ተሰበሰቡ። እንጀራና ጠላ በቀይ ሽንኩርት የተቀመጡበትን ሁሉ መስገጃን ሰራተኛና ጋጋሪም አዘጋጁ። ዋዜማም አደረጉ፣ ደውልን ደወሉ፣ ከበሮን ቃጭሉንና ጸናጽሉን መቱ። ያም ትዕቢተኛ ባለጸጋ የብጽዕት ቅድስት አርሴማን የክብሯን በዓል በሰማ ጊዜ ፈጽሞ ተቆጣ። የብጽዕት ቅድስት አርሴማን የመታሰቢያ በዓል የሚያጠፋበትን ክፉ ምክር አሰበ። በልቡም እነዚህ የመነኮሳት ማህበር እህልንና ወይንን በማጥፋት ካህናትንና ዲያቆናትን በመጥራት ችግረኞችንና ጦም አዳሪዎችን መንገደኞችንና ስደተኞችን በመሰብሰብ በዚህች ቀን በዓሏን ቢያደርጉ እኔም ከወዳጅና ፈቃዴን ከሚያደርገው መኮንን ዘንድ ሄጄ አጣላቸዋለሁ አለ። ይህንንም ብሎ ወንጀለኛና ሆዱን ወዳጅ ወደ ሆነው መኮንን ዘንድ ሄደ። መጽሐፈ ምሳሌ ምዕራፍ 7 ቁጥር 15 ሹሞች ቀናውን ነገር ያጎድላሉ፣ አለቆችም በላዬ ያዛሉ እንዳለው እኔም
ለሚወዱኝ እወዳቸዋለሁ፣ ተግተው የሚፈልጉኝም ያገኙኛል። ክብርንና ሀብት በእኔ ዘንድ ነውና የሀብት የጽድቅና የፍሬም ብልጽግና ሁሉ ከወርቅና ከብር መልክ ይልቅ ይበልጣል። ልምላሜም ከተመረጠች እንቁ እኔ በጽድቅ መንገድና በፍትህ መንገድ መካከል እሄዳለሁና ለሚወዱኝ ርስትን እሰጣቸው ዘንድ በምድር ክብሬን ክብራን ለሆኑ መኳንንትም የጎተራዎቻቸውን ቤቶች ሞላ ዘንድ የብዝት ቅድስት አርሴማን በዓል ስለ ማክበራቸው የመነኮሳቱን ማኅበር ሁሉ የሚያጣላበትን የሐሳቡን ፍላጎት ሁሉ ነገረው። ያም መኮንን የወንጀለኛውንና የነገረ ሰሪውን ባለጸጋ ነገሩን ሰምቶ በታላቅ ደስታ የክሱን ቃል ተቀበለ። የብዝት ቅድስት አርሴማን መታሰቢያ በዓልን ወደ አደረጉ ወደ እነዚያ መነኮሳት ነገ በጠዋት እንሄዳለን እያለ እርስ በርሳቸው ተነጋገሩ። ይህን ክፉ ምክር በጨረሱ ጊዜ በእግዚአብሔር ዘንድ ወደ ተመረጡ ወደ ማኅበረ መነኮሳት ሁሉ ለመሄድ ተነሱ። ወርቃቸውንና ብራቸውን ይቆጣጠሯቸው ዘንድ ያን ጊዜም ድንገት ታላቅ ዝናብ ከእርሱም ጋራ በረዶ ነጎድጓድ መብረቅና ብልጭታ ከጠራ ሰማይ ወጣ። የዚያ ነገረ ሰሪ ባለጸጋ የእህሉን አዝመራ ሁሉ አጠፋ። የሌሎችን ሰዎች እህል ሳያጠፋ የእርሱን ብቻ እንጂ ያንን መኮንንም መብረቅ ገደለው። ያ ነገረ ሰሪ ሀብታም ግን የሆነውን ሁሉ ያይ ዘንድ ወደ ቤቱ ሄደ። ወደ አዝመራውም በደረሰ ጊዜ የሰብሉ ፍሬ በምድር ተበትኖና በወንዙ ወድቆ አገኘው። እንስሳዎቹም ሞተውና ቀጥለው አገኛቸው። ያን ጊዜም የሆዱ አንጀት ታወከ፣ ሰውነቱ ሁሉ አበጠ፣ እንደ ከበሮ ሆነ፣ ተጨነቀ። ያን ጊዜም ለሁለት ክፍል ተሰነጣጠቀ፣ በክፉ ሞትም ሞተ። ሁለቱም በአንዲት ቀን ተቀበሩ። ከዚህም ተአምር የተነሳ የአርመንያ ሰዎች ሁሉ አደነቁ። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን።